ሸሁተ መንጎጃ እንደ ልብ ባችል መረመድ እኔ በቃ ተቃጭ አይኔ በላየና በሞት ክርሻለኝ ነበር። እኔ እሷን ከማያት እሷን ከማያት እኔ ብሞትና ብቅ ወይ እግር አለኝ ወይንም እጄ በኢትዮጵያ ልጆች እንኳን ለምኜ ውጭ በላገኝ በኢትዮጵያ ለምኜ ለሳክማት እግር የለኝ። በወገኖቼ በእስላም በክርስቲያኑ በወንድሞቼ ለምኜ ላሳክማት እግር የለኝ። ምን ይሻለኛል? ምን ልሁን? ወንድሞቼ ዘመዶች፣ እድሜ ስታችሁ የኢትዮጵያ ልጆች አሁን ቀረባችሁልኝ፣ እንደምንም መብቷን አዲኑልኝ። በምታውቁት አይነት ለዘራችሁ ብሩክ ይሆናል፣ ጥሩ ኖሮ ይሆናል። ወይኔ ወይ እሷን ከማያት እኔ ሞቼ ብገላገል ይሻለኝ ነበር። እሷን እንደዚህ ሆነ። ሁሉም ኢትዮጵያዊ ድጋፍ ስለሚያደርጉ ደግሞ ድነሽን ለምስጋና እንቀርባለን። ተመልሰን እንመጣለን። አይዞሽ። እስቲ ስልክሽን አንቺን በቀጥታ እንዲያገኙሽ ስልክሽን ግለጭላቸው። 0963 05 65 31 ድገም 0963 05 65 31 ዘይት ይባላል። 1034 51 83 9 18 ድገም 1034 51 83 9 18 መንሱር ህያር ንግድ ባንክ። የወንድምሽ ነው? አዎ ወንድሜ ነው። ሰላም ሰላም፣ የማሚ ሀበሻ ዩቲዩብ አይ ቲክቶክ ተከታታዮች፣ እንግዲህ እየተሸኘን ነው። ምን ታደርጉታላችሁ? እዚህ ጋር ለማሚ ሰላም ምርጦች፣ ዛሬ ጓደኛዬ ሌር ነው ማለት ነው። እንግዲህ መልካም ጉዞ ብያለሁ። በቃ አታልቅስ። እዚህ ጋር ምን ነፍስ ያለው እዚህ ጋር ለሲዝክ ነፍሴ እስኪ አላየሁም። ምንድን ነው ፍቅር? እንግዲህ ልንሸኘው ነው። ኮንትሮባንድ መስል ተገለጠ። ምን እናርግጠኝ? አትገለጥም። ምንድን ነው ታዲያ? ኢያርቲዩብ ኢያርቲዩብ ደግሞ እዚህ አለ። እዚህ ጋር አለን። እንግዲህ ጓደኛዬ በሰላም ግባ፣ በሰላም ለሀገር ያብቃ ብያለሁ። አሜን አሜን። በወጣ ይተካ ለእናንተም የሚያዝግ ብለናል። ስለዚህ ያው ኢትዮጵያ ጠብቁኝ። እሺ፣ መልካም ጊዜ። መልካም ጊዜ ይመቻችሁ። ሰላም ሰላም፣ እንደምን አላችሁ ቲክቶኮች? ዛሬ በረራ ቀኔ ነው። ወደ ኢትዮጵያ ለእህት ሁሉንም ጨራርሻለሁ። ዛሬ ለሌት ወደ ኢትዮጵያ የሚበርበት ቀን ነው። ከሳውዲ አረቢያ ልላከር ነው። እስኪ ዱአ አድርጉልኝ ሁላችሁም። ወዳችኋል።